ሰላም ነው መከራውት እኮ ይችላል አሳያች ያ ዲን አንድድጋ በቃ ባጭሩ የዛሬ ቪዲዮ ሶ ፕራንክ ላረግ ማለቀ ወደ ቪዲዮ ቻው ሰላም ነው እንዴ ያው እዚህ ከዚህ ማን እስከ መኪናው ድረስ ውጫንሽ ካላደማለን ተቀደምከኝ ታሸንፋለ 100 ብር ተጣለ 100 ብር ያ ከዚህ እስከ መኪናው ያ ከዚህ እስከ መኪናው አዎ በሩጫ ማን ካሸነፍከኝ 100 ብር ተጣለ ከተሸነፍክ ግን 100 ብር ታመጣለህ ይገርም 100 ብር ታመጣለህ በነፃ አይ በነፃ ችግር የለም እስከ መኪናው ነው አረ ቢዘም ፍሩት ተጣለ ነው ምር ተጣለ በምላምን ያው ቃሌን ያዝ 09 ቃሌን ያዝ 09 እሺ ነው የምሬ ነው ቆይ ሳይጀምር ነው 1 2 3 ያታፍራም ቀደም ነው ቆይሽ 1 2 3 ናና አንተ አረ በናት ደከመኝ እኮ ያው መተብሩ ነው ያዘው ጀም አሁን ነው ተማክ ማስክ ነው ልቆስ ማክ ስለመሰለኝ ይሳካው ነው ዘካው ነው ብቻ ማቆስ ነው ልጅ ዮና አለ እሄ ላውንች ልወጣ ብለ ያው ብሬ ሀ ብሬ አረ ኦኬ ነው ኦኬ ነው አሸንፈሻል ማኑን ለማንኛውም ቪዲዮ እየሰራ ነበር ይዲፍ ቴንክ ዩ ሀ ይመች አደካሽ ፈልጌ ነበር አየሽው ሰላም ከዛ ሰላም ነው መከራው እኮ ይችላል ማታያች መከራው አፈያች አይሽ አንድ ድገም ቆይ ነይ ነይ ቆይ ቆይ አንድ ድገማ ቆም አለ አንተ ደም ለእናንተ ነበር ያቱ አፈለኩ ካሜራን ተደብቀዋል ዛው ስለዛ እውነት የምር ነው ክርታ ሰላም ነው ያቶ ማናቸው አፌ አ ያቶ ስማቸው እኮ አለ አፌ ላይ ቆይ ያ አቶ አፌ ላይ እኮ አለ ስማቸው
ኦኬ ቆይ መኪና ውስጥ ነው እንዴ? ምን አልከኝ? ጫማ አጥር አረምን ችግር አለው ባስ ማለት ምን እንኳን አንተን ምንም ያረኩ ነገር የለም ለራሴን ያሰርኩ ታስኛ ትስቲ ተርኝና ዮ አስቸግሮኝ ማታ አልችል ሰላም ነው መከራውት ቁጭ ላይ ታሳያጭ ዲን አንድድጋ አንድድጋ ይቅርታ በቃ ይበቃ አላዛል ሰላም እንዴት ነው? ምን ተፈልገህ ነበር? ሰላም ነው እንዴት ናችሁ? የአቶ እንትናን ቤት ፈልጌ ነበር። ማን ነው ሳቶ? አንተልኛ ማን ነው? እት ከት በዚህ ጀርባ አቶ ከበረ ሳይሆን አቶ ከበረ ስሙ ማን ነው ታዲያ? አረጣ ይወዛ እንዴ ፈልጌ ነበር። ያቱ አምጣልኛ ያቱ ነበር። አታቃቸው ስማቸው ቁጥር ትይዝ። ያቱ እንትና ምፈልጌ ቆን ስማቸው ቆን መጣልኝ። እንትናን ቤት ፈልጌ ነበር። ያቱ ማን ነበር? ስሙ እንኳን ልጅ አፌ ላይ እንኳን እንትን ነው ስሙ ጎረስቾ ማን ነበር? ያቶ እንትና ቤት ፈልጌ ነበር። አፌ ላይ እኮ ነው። ያቶ እንትና ቤት ሰላም አባ ያው ከዚህ ማን ከመኪናው ድረስ ወርጫንሽ ካላደምና ካሸነፍከኝ 100 ብር ሰጣለሁ። ካሸነፍኩ ግን በነፃ ነው። ከመኪናው አረ ቅርብ እኮ ነው። አረ ከዚህ ምንሽ ካላደም አልሽ ነው። እኪ ወርጫ ነው አ ግዴለ ሽኔን አንተ በየቆ አ በጣም ፈጣን ነኝ እንኳን ያጋን አይደል በራሴ ነው። ቪዲዮ በጣም ምርጥ ነበር አሪፍ ነበር። ሰብስክራይብ ያደረጋችሁ ላይክ ምናምን ያደረጋችሁ ሁሉንም አርጉ። በቃ ቻው።